subscribers. Yay! እሙ አንዳንድ ጥያቄዎች አሉኝ የምጠይቅሽ። ዩቲዩብ እንዴት ጀመርሽ? እሺ ተመልካቾቼ እንደምን ዋላችሁ? ዩቲዩብ አጀማመሬ በእንጀራ አገጋገር ነው። ከኔ በፊት ግን ይቺ አጠገቤ ያለችው ኤልዱ በሷ ነው የተጀመረው። እንጀራውን ለማሳየት የወሰንኩበት ምክንያት ብዙ ጊዜ በእንጀራ አገጋገር አሜሪካ ላይ በጣም ችግር ስለሆነ ከብዙ ሙከራ በኋላ እና ትምህርት በኋላ እኔ ደህና እንጀራ መጋገር ስጀምር የራሴን ማለት ነው በየቤቱ ብዙ ሊጋግር ይችላል ያንን ባሳይ ጥሩ ይሆናል በሚል ነው የቪዲዮውን የጀመርኩት ማለት ነው። ከዛ በኋላ የእናንተን አስተያየት በማየት ይሄን ያህል ከተጠቀመ ለምንድን ነው ማላስተምረው መማማር ጥሩ ነው ብዬ በዛ ምክንያት ነው የጀመርኩት። ተመልካቾቻችን 100 ሺህ ሰብስክራይበር ደርሰናል። በጣም እናመሰግናለን። ወደፊትም እናቴም እኔም የቻልነውን ምናቀውን እናካፍላችኋለን። በጣም እናመሰግናለን። Thank you. High five. Yay. እንደምን ዋላችሁ ተመልካቾቼ? ዛሬ ወደ ደብረ ዘይት እየሄድኩኝ ነው እና ቭሎግ አረኩኝ ቆይቻለሁ አጣለሁ ግን ዛሬ አሳያችኋለሁ መንገዱ ምናምን። አሁን ጎሮን ያለ ነው ለቆያችሁ ታጣቁት አዲስ አካባቢ ነው እየተከታተልኩኝ አሳያችኋለሁ አብራችሁኝ። አሁንም አደርገው ደስቴን ለኩሳለሁ። ለኩሳው በሚዲየም ላይ ነው ማረገው። ተመልካቾቼ አዳማጮቼ እወዳቸዋለሁ። አመሰግናለሁ።